ተነስታ ልጆቹን ገደለች ለሚሉ ሰዎች ነው በደምሉን አልገደለችም እና ከጎንደር ነው ጽፊት ጽፊት ሰራተኛ ታናቶ ታናቶቹን እንድትጠብቅ የመጣችው ከጎንደር ነው ከጎንደርም ይዟት የመጣው የልጆቹ የሟች ልጆች አባት ነው ከጎንደር ይዟት የመጣው እሷን ይዟት ሲመጣም የሚገባትን ክፍያ ለዚች ልጅ ለገዳዩዋ ልጅ ማለት ነው ለእናትና ለአባትየው የሁለትና የሶስት ወር የደሞዝ ወራዊ ደሞዝ ለነሱ ሰጥቷቸው ነው እንግዲህ እቺ ልጅ ወደዚህ ቃል ገብቶላት እንደሚያስተምራት እንደልጆቹ እንደሚመለከታት እንደሚንከባከባት ቃል ገብቶላት ነው ወደዚህ ይዟት ሲመጣና እሷ ግን ወደዚህ ስትመጣ የሆነ ተንኮል አለ ሴራ አለ የተጠነሰሰ ሴራ እቺ ልጅ የላካት ሰው አለ ምክንያቱም ይሄንን ልንል የቻልንበት ምክንያት እቺ ልጅ ህፃናቶቹን በዘግናኝ በሆነ ሁኔታ በመግደልና በማረድ እንኳን አልጠገበችም የቤት ዶክመንት የቤት ፕላኖችን የቤት ካርታ ያንን ህፃናቶቹን ከገደለች በኋላ እነዚህን የቤት ሰነዶች ቀዳዳ ነው ከቤት የወጣችው ከቀዳደች በኋላ ነው እንግዲህ ወደ ፖሊስ ጣቢያ ለመሸሸግ ፖሊስ ጣቢያ ቁጭ ብላ ለመቀለብ ፖሊስ ጣቢያ ሄዳ እጇን የሰጠችው ገና ከጎንደር ስትነሳች ልጅ የቤት ሰራተኛ ይፈልግ ነበር የልጆቹ አባትና በቀጥታ በቤት ሰራተኛ አማካኝነት የዚህ የልጆቹን አባት ድክመት የሚከራከኝና መፈለጉን ተጠቅሞ ሰዎች ለማጥቃት የሚፈልግ ሰው እቺ ልጅ ወደዚህ ቤት እንደላካት የሚያታዩ ብዙ ማስረጃዎች በዚህ ሰዓት እየወጡ ይገኛሉ።